ኮንፈረንሱ ሲዘጋጅ የራሱ ዓላማ አለው ከኮንፈረንሱ ዓላማ አንጻር ለውጡን እስካሁን የተመዘገቡ ለውጦችን የማጠናከርና የማጽናት እንዲሁም በጥልቀት የመገምገም ነው ቀጣይም የተመዘገቡ ውጤቶችን ቆጥሮ ከውጤቶቹ በስተጀርባ ደግሞ ያጋጠሙ ያሉ ፈተናዎችን እና ድክመቶችን ማረም የሚያስችል ውስጣዊ አንድነት የመፍጠር ነው በሌላ መንገድ የተጀመረውን ዘላቂ ሰላም እና የግብላይነትን የማስፈን እንዲሁም የልማት ስራን ወደ ላቀ ደረጃ ለማሸጋገር ዓላማ የያዘ ታሪካዊ ኮንፈረንስ ነው በክልላችን የምናካሄደው ማለት ነው ስለዚህ ኮንፈረንስ ይሄን ዓላማ ካሳካ በክልላችን አጠቃላይ ጠንካራ ፓርቲ እና ጠንካራ የክልል መንግስት እንዲፈጠር ከፍተኛ አስተዋጽኦ ያበረክታል ማለት ነው በሌላ አገላለጽ የአማራ ክልልን ህዝብ ወቅታዊ የፖለቲካ ሁኔታ ያጋጠሙ ያሉ ችግሮችና የመውጫ መንገዶች ላይ መግባባትና ለቀጣይ የፖለቲካ ትግል መነሳሳትን መፍጠር ታሳቢ ያደረገ ዓላማ የያዘ ኮንፈረንስ ነው የምናካሄደው ማለት ነው ስለዚህ ኮንፈረንሱ ይሄን ዓላማ ይዞ የተዘጋጀ እና እንዲካሄድ የታሰበ ኮንፈረንስ ነው ይሄ ኮንፈረንስ ሲካሄድ የራሱ ግቦች አሉት ከኮንፈረንሱ የሚጠበቁት ግቦች አምስት ግቦች ናቸው የመጀመሪያው ግብ መላው የድርጅታችን አመራርና አባላት በወቅታዊ ሁኔታ ላይ ጥልቀት ያለው ግንዛቤ የመፍጠር ነው አንድነት ጽናትና ምነትን እንዲይዙ ማስቻል ነው በዚህ ሂደት ያመለካከት ያስተሳሰብ የተግባር አንድነት ክፍተት ያለበት ያመራር ያባላት የማጥራት ስራን ለመስራት ይተበቃል ማለት ነው ከኮንፈረንሱ ግብ ሁለተኛው ግብ በክልሉ አስተማማኝ ሰላም እንዲሰፍን ማድረግ ነው ለዚህም ለግጭትና ለሰላም እጦት መንስኤ የሆኑ ችግሮችን እና ስጋቶችን ማስወገድ ነው ስለዚህ ሁለተኛው የኮንፈረንሱ ግብ ይሄ ነው በሶስተኛ ደረጃ ከኮንፈረንሱ የሚተበቀው ግብ የተጀመሩ የኢኮኖሚና ማህበራዊ ልማቶችን የማስቀጠል ነው በዚህ ረገድ ክልላችን ከህልውና ዘመቻው ጋር በተያያዘ በጦርነት ውስጥ የቆየ ነው ከጦርነት ውስጥ ወጥተን ደግሞ አሁን ወደ ልማት ወደ ሰላም የተሸጋገርንበት ሁኔታ ነው ያለው ስለዚህ በዚህ ረገድ የመልሶ ማልማት ስራዎቻችንን በደንብ የምናጠናክርበት እንዲሁም የአጠቃላይ የልማት ስራዎቻችንን የምናስቀጥልበትና በየደረጃው በመናካሄዳቸው የልማት ስራዎቻችን የክልላችንን ህዝብ ተሳታፊነትና ተጠቃሚነት ማረጋገጥ የሚያስችል ግብ ያስቀመጠ ኮንፈረንስ ነው ማለት ነው። በአራተኛ ደረጃ ከኮንፈረንሱ የሚጠበቀው ግብ የቆዩ የህዝብ ጥያቄዎች ምላሽ እንዲያገኙ ዲሞክራሲያዊ ትግል ማካሄድ ነው። እንግዲህ በህዝባችን ከለውጡ ጋር በተያያዘ ያነሳቸው መሰረታዊ ጥያቄዎች አሉ። እነዚህ መሰረታዊ ጥያቄዎች ምላሽ የሚያገኙት በሰላማዊ መንገድና በዲሞክራሲያዊ ትግል መሆን አለበት ነው። ስለዚህ የችግሮች የመውጫ መንገድ ሁሉ ሰላማዊና ዲሞክራሲያዊ ትግልን በማካሄድ እንደሆነ ከዚህ ኮንፈረንስ የሚተበቅ ግብ ነው ማለት ነው። አምስተኛው ከኮንፈረንሱ የሚተበቀው ግብ በየደረጃው ከክልል ጀምሮ እስከ ዞን ወረዳ ቀበሌ ድረስ የአመራርና ያባላት እንዲሁም የህዝብ ውይይቶች ይካሄዳሉ የኮንፈረንስ ውይይቶች ይካሄዳሉ በዚህ የኮንፈረንስ ውይይቶች በውይይት ችግሮች እንዲፈቱ የሚያስችል ትምምን መፍጠር ይተበቃል ከአመራሩ ካባላትና ከህብረተሰቡ ጋር በቂ መተማመን በቂ መግባባት የምንፈጥርበት ኮንፈረንስ ነው ማለት ነው ስለዚህ የኮንፈረንስ ይሄንን ግብ ማሳካት መቻል አለበት ከዚህ ኮንፈረንስም ይሄ ግብ እንዲሳካ በየደረጃው ያለው አመራር በየደረጃው ያለው አባላት በአጠቃላይ በክልላችን ውስጥ ያለው ህብረተሰባችን በቂ ተሳትፎ ጠንካራ ተሳትፎ እንዲያደርግ ይተበቃል ማለት ነው። ሌላው የኮንፈረንሱ ተሳታፊዎችን በተመለከተ እንግዲህ ታሪካዊ ኮንፈረንስ ነው ለክልላችን አጠቃላይ ለህዝባችን ታሪካዊ ኮንፈረንስ ነው በአንድ በኩል ጠንካራ
مريد رجيت نديفتر بليلابا كلمو تانكارا يمفتس معكم يالو منجست نديفتر تلك أستواصو عالو مالتنو سلازي بزي كونفرنس بيدرجة يالو عمرا راجين يميساتف بث يهونا المالتنو كونفرنس يميكايدو بكللاجين وانا كتما ببهردار كتما يهونا المالتنو بكونفرنسو بيدرجة يالو يكفتنيا عمرا روج يمكاكلين عمرار ሚሳተፉ ይሆናል በአጠቃላይ በዚህ ኮንፈረንስ ከ1418 የሚدرسው ተሳታፊዎች ይሳተፋሉ ማለት ነው ስለዚህ ኮንፈረንሱ እስካሁን ባለ ሁኔታ በበቂ ዝግጅት ላይ የተመሰረተ ስራ ተሰርቷል ኦልሞስት ይሄ በቅድ ደረጃ የተያዘው 1418 የኮንፈረንስ ተሳታፊ ይገኛል ተብሎ ይተበቃል ማለት ነው ሌላው ከኮንፈረንሰኛው ወይም ከተሳታፊው ከሚሳተፈው አመራር የሚጠበቁ ውጤቶች አሉ። በዚህ ኮንፈረንስ አመራሩ ይወያያል፣ ይመክራል፣ ይከራከራል፣ ይነጋገራል። ስለዚህ መወያየት ብቻውን ትርጉም ስለማያመጣ ተወያይቶ የተሻለ መግባባት፣ የተሻለ የፖለቲካ ከፍታ፣ የተሻለ ዝግጁነትና ለበለጠ ተልኮ የሚያነሳሳ ውጤቶች እና መግባባቶች እንዲይዝ ይተበቃል ማለት ነው። ከዚያ አቋያ የመጀመሪያው ዲሞክራሲያዊ የሐሳብ ትግል ማድረግ ነው። እንግዲህ በኮንፈረንሱ የተለያዩ ሐሳቦች ሊነሱ ይችላሉ። እነዚህን ሐሳቦች ዲሞክራሲያዊ በሆነ መንገድ እንዲስተናገዱ የሐሳብ ልዩነቶችም ካሉ ዲሞክራሲያዊ በሆነ መንገድ እንዲደመጡ እንዲስተናገዱ ክርክር እንዲደረግባቸውና በሐሳብ የበላይነት በዲሞክራሲያዊ መንገድ ሐሳቦች እንዲስተናገዱ ማድረግ ካመራሩ የሚተበቀ ነው ማለት ነው። ምክንያቱም ምን ከመቸውም ጊዜ በላይ በዚህ ኮንፈረንስ አመራራችን ጠንካራና ዲሞክራሲያዊ ትግል ካደረገ አሁን ያጋጠሙን ያሉ ችግሮች በርግጠኝነት ይፈታሉ። በርግጠኝነት መሻገር ምን ይችላልበት ምቹ ሁኔታ እድል በጃችን ያለ መሆኑን ለመግለጽ ነው። ሌላው ከኮንፈረንሰኛው ወይም ካመራሩ የሚጠበቀው ውጤት አንዱ ራስ ማዘጋጀትና ለበለጠ ተልኮ የሚያነሳሳ ጽናት እምነትና ቁርጠኝነትን መያዝ ይጠበቅበታል። ስለዚህ ኮንፈረንሱ የጽናት ችግርን የቁርጠኝነት ችግሮችን ይፈታል ተብሎ ነው የሚታሰበው ማለት ነው። ሌላው አሁን ያለውን ክልላዊ ወቅታዊ ሁኔታ ፈተናና የችግር መውጫን ተገንዝቦ አመራራችን ራሱን ለመስዋዕትነት ማዘጋጀት ያስፈልጋል ማለት ነው። ስለዚህ ወቅቱ ሙሉ ጊዜውን ለሥራ የማዋል ሙሉ ጊዜውን ለህዝብ ጥያቄ መመለስ፣ ለህዝብ ለውጥ መረጋጋት፣ ለክልላችን አጠቃላይ ሰላም፣ ለክልላችን አጠቃላይ ልማት መረጋጋት አመራራችን መስዋዕትነት መክፈል አለበት ማለት ነው። ስለዚህ የሚፈልገው አሁን ወቅቱ የሚፈልገው ይሄንን መስዋዕትነት መክፈል ይጠይቃል ማለት ነው። ሌላው ካምራራችን የሚተበቀው አንዱ ውጤት በአመለካከት በስነልቦና በራስ የመተማመን አቅምን የማሳደግና ለቀጣይ ተልኮ ራስን የማዘጋጀት ከዚህ ኮንፈረንስ ይተበቃል። በዚህ ኮንፈረንስ ከመያልፈው ከመሳተፈው አመራር ይተበቃል ማለት ነው። ስለዚህ በራስ የመተማመን እና ጠንካራ ስነልቦና ይዞ እንዲወጣ ማድረግ ይተበቃል ማለት ነው። ለዚህ ደግሞ አመራሩ ትኩረት ሰጥቶ ውይይቱ ችግር ፈች እንዲሆን፣ የክልላችን መሰረታዊ ጥያቄዎች የሚፈታ እንዲሆን፣ አሁን ያጋጠመ ያሉ ችግሮችን የሚያሻግር እንዲሆን ይተበቃል ማለት ነው። ስለዚህ ይሄን ለማሳካት አመራራችን ከመቸውም ጊዜ በላይ ወኔ ሊይዝ ይገባል፣ ቁጭት ሊኖረው ይገባል። አጠቃላይ ተቆርቋሪነቱንም ይዞ መንቀሳቀስ ወደ ተግባር መግባት ይተበቅበታል ማለት ነው። ሌላው ብልጽግና እንደማንኛውም የፖለቲካ ስርዓት ከችግርና ከፈተና ነጻ ሊሆን አይችልም። እስካሁንም ባለው ሁኔታ ብልጽግና በችግር የተፈጠረ ድርጅት ነው፣ በችግር ጊዜ የተወለደ ድርጅት ነው። ስለዚህ እስካሁን ባለው ሂደት ያጋጠሙ ችግሮችን ያጋጠሙ ፈተናዎችን ወደ ለውጥ ወደ ስኬት የቀየረና አገርን ያስቀጠለ ህዝብን ያስቀጠለ ድርጅት ነው። ስለዚህ አሁን ባለው ሁኔታም
ችግሮች እና ፈተናዎች ያጋጠሙ ነው ስለዚህ እነዚህን ችግሮች እና ፈተናዎችን የጊዜ ጉዳይ ካልሆነ በስተቀር መሻገር ማለፍ ወደ እድል ወደ መልካም ነገሮች መቀየር የሚቻልበት ነባራዊ ሁኔታ በጣም የተመቸ ነው ማለት ነው ስለዚህ አጠቃላይ አመራሩ እነዚህን ስኬቶች እና ለውጦችን የመገንዘብ የማስፋት የማጽናት እና ችግሮችና ፈተናዎችን ደግሞ ታግሎ የማሸነፍ ኃላፊነት ይተበቀበታል ማለት ነው ስለዚህ ይሄንን ችግር ለመሻገር ጠንካራ የፖለቲካ ሐሳብን መያዝ አለበት ማለት ነው ይሄ አመራር በኮንፈረንሱ አንዱ የሚተበቀበት ውጤት አመራራችን ጠንካራ የፖለቲካ ሐሳብን መያዝ አለበት የተስተካከለ የትግል ስልትም ሊኖረው ሊይዝ ይገባል ነው ሌላው ኃይል የሚያሰባስብ ሰላማዊና ዲሞክራሲያዊ ትግል እንዲይዝ ይተበቃል ማለት ነው በአብዛኛው ሰላማዊና ዲሞክራሲያዊ ትግል በማካሄድ ኃይል የማሰባሰብ ስራ መስራት መቻል አለብን ነው ኃይል ማሰባሰብ የማይችል የፖለቲካ ሐሳብ የፖለቲካ የትግል ስልት ከመቸውንም የህዝብንም ጥያቄ መመለስ አይችልም ልማትንም ማረጋጋት አይቻልም ሰላምንም ማስፈን አይቻልም የህግ የበላይነትንም ማስፈን አይቻልም ወንድማማችነትና እህትማማችነትንም ማረጋጋት አይቻልም ስለዚህ ኃይል የማሰባሰብ ሰላማዊና ዲሞክራሲያዊ የትግል ስልት መያዝ መከተል ይገባዋል በዚህ ኮንፈረንስ አመራራችን ማለት ነው ሌላው ውስጣዊ አንድነትን የሚያጎለብት የውስጥ ፓርቲ ዲሞክራሲያዊነትን ማስፋፋት ያስፈልጋል ማለት ነው ስለዚህ ውስጣዊ አሁን ያለው ችግር ውስጣዊ አንድነት ክፍተት መኖር ነው ስለዚህ ይሄንን ውስጣዊ አንድነት ችግር መፍታት የሚቻለው ደግሞ ውስጣዊ የውስጣዊ ዲሞክራሲያዊነት አሰራርን የበለጠ በማስፈን ሊሆን ይገባዋል ነው ስለዚህ አመራራችን ከመቼውም ጊዜ በላይ የውስጥ ፓርቲ ዲሞክራሲያዊነትን አጠናክሮ በመከተል ያጋጠመው ያለው የውስጣዊ አንድነት ችግሮችን የበለጠ ይፈታል ተብሎ ነው የሚጠበቀው በዚህ ኮንፈረንስ ማለት ነው በመሆኑም ይሄ ታሪካዊ ኮንፈረንስ አሁን ከገጠመን ክልላዊ ችግሮች ለመውጣትና ወደ ድል ለመቀየር ያለውን ፋይዳ አመራራችን በተገቢው መንገድ በተገቢው ስርዓት መክሮ ተከራክሮ ተፋጭቶና ተግባብቶ ወደ ተግባር የመቀየር ያመራሩ ሚና መሆኑን ተገንዝቦ ወደ ስራ ይገባል ብለን እናስባለን ከዚህ ኮንፈረንስ ማግስት ማለት ነው ስለዚህ አንዱ የሚተበቀው ውጤት ይሄ ነው ለማለት ነው ሌላው የኮንፈረንሱ መሪ ቃል አለው ይሄ ኮንፈረንስ ሲዘጋጅ የራሱ የሆነ መሪ ቃል አሁን ካለው ነባራዊ ሁኔታ ጋር የተሳሰረ የተቃኘ መሪ ቃል ተዘጋጅቶ ነው ከዚያ ቋያ ይሄ ታሪካዊ ኮንፈረንስ የሚከበርበት መሪ ቃል ፈተናዎችን ወደ እድል በመቀየር ህዝባችንን እናሻግራለን በሚል መሪ ቃል የሚካሄድ ኮንፈረንስ ነው ማለት ነው ይሄንን መሪ ቃል ተከትሎ ሌሎች መልክቶች ይኖራሉ እነዚህ መልክቶች ተቀርጸዋል በየደረጃው በሚካሄዱ የኮንፈረንስ ውይይቶች ስራ ላይ ይውላሉ ማለት ነው ኮንፈረንሱ የሚካሄድበት ጊዜን በተመለከተ በመግቢያ የገለጽኩት ቢሆንም ዛሬ ግንቦት 9 2015 ዓ.ም በዋዜማው ላይ ነው የምንገኘው ኦልሞስት ሁሉንም የቅድመ ዝግጅት ስራዎቻችንን አጠናቀን ያለንበት የዋዜማ ስርዓት ላይ ነው ያለነው ኮንፈረንሱ ከነገ ሐሙስ ግንቦት 10 2015 ዓ.ም ጀምሮ በይፋ የሚካሄድ ይሆናል ማለት ነው ኮንፈረንሱ የሚካሄደው በክልላችን ዋና ከተማ ባህር ዳር ይሆናል ማለት ነው በዚህ ኮንፈረንስ እንግዲህ ሰፊ ጊዜ ተወስዶ ዝግጅት የተደረገበት ነው ከአብይ ኮሚቴ እስከ ኑሳን ኮሚቴዎች ድረስ በአግባቡ ተደራጅተው ሲንቀሳቀሱ ሲሰሩ የነበረበት ሁኔታ ነው ያለው ይሄ ኮንፈረንስ ከክልል ጀምሮ እስከ ዞን ወረዳ ከተማና ቀበሌ ድረስ በአግባቡ እንዲጠናቀቅና የታለመለትን አላማ የታለመለትን ግብ እንዲያሳካ እነዚህ ኮሚቴው ያሰራሮች ወደፊትም ተጠናክረው የሚቀጥሉ ይሆናል ለማለት ነው ሲጠቃለል ኮንፈረንሱ የአማራ ክልልን ወደፊት ለማስፈንጠር የታሰበ ኮንፈረንስ ነው እንግዲህ አሁን ባለው ሁኔታ የክልሉን ህዝብ ጥያቄ
ملاش اندي اگنو يكللون حزب تقم لما رغاغت تاسبو يتزگاجي كونفرنس نو سلازي يهن كونفرنس يحزب تقم اندي رغاغت كتاسبه يحزب طياقيوچ اندي ملسو كتاسبه يا مارا كللن ودفيت لماسفنتر አሁን ካለበት ችግር በተሟላ መንገድ እንዲወጣ ከፍተኛ ፋይዳ ያለው ኮንፈረንስ ነው ማለት ነው። በሌላ በኩል የክልሉን ውስብስብ ችግሮች የገመገመ ኮንፈረንስ ነው የተዘጋጀው። የችግሩን የመውጫ መንገድ ምን ሊሆን ይችላል? የችግሩ የመውጫ መንገድ ምን ሊሆን ይገባል? የሚለውን ምላሽ የሚሰጥ ኮንፈረንስ ነው የሚካሄደው ማለት ነው። ከፌደራል ብልጽግና ጋር የተናበበ የኮንፈረንስ ዝግጅት ነው የተደረገው። የብልጽግና ዋና መሰረታዊ ሳቢዎችን የሚያጠናክር ኮንፈረንስ ነው የምናካሄደው ማለት ነው። ስለዚህ በአንድ በኩል ክልላዊ አንድነታችንን የምናጠናክርበት፣ በሌላ በኩል ደግሞ ለሀገራዊ አንድነት መረጋጋት ክልላዊ ኃላፊነታችንን ክልላዊ ድርሻችንን የምንወጣበት ኮንፈረንስ ጭምር ነው ማለት ነው። ስለዚህ ኮንፈረንሱ ለክልሉ ብቻ ሳይሆን ለሀገራዊ አንድነት መረጋጋት፣ ለሀገራዊ አንድነት መቀጠል፣ ለሀገራዊ ጠንካራ ፓርቲ መገንባት፣ ለሀገራዊ አንድነት ጠንካራ ስርዓተ መንግስት መገንባት ክልላችን ከፍተኛ ኃላፊነት፣ ከፍተኛ ድርሻ፣ ከፍተኛ ግዴታ የሚጠበቅበት ነው ማለት ነው። ስለዚህ ከዚህ አንፃር ይሄንን ኃላፊነቱን ይሄንን ድርሻውን ለመወጣት ጭምር የሚካሄድ ኮንፈረንስ ይሆናል ማለት ነው። ሌላው ብልጽግና ለጠንካራ ህብረ ብሔራዊ አንድነት፣ ወንድማማችነትና እህትማማችነት፣ በእኩልነትና በዲሞክራሲያዊ አንድነት የተመሰረተ ኢትዮጵያን ለመገንባት የተመሰረተ ፓርቲ ነው። ይህንን ህብረ ብሔራዊ አንድነት፣ ይህንን ወንድማማችነትና እህትማማችነት በኩልነትና በዲሞክራሲያዊነት አንድነት የተመሰረተ አገር ለመገንባት ዓላማ ይዞ የተገነባ ድርጅት ነው። ይሄንን ማድረግ የሚያስችል ግልጽ ፕሮግራሞች፣ ግልጽ ሳቢዎች አስቀምጦ በተግባር እየተንቀሳቀሰ ያለ ድርጅት ነው ማለት ነው። ስለዚህ የአማራ ክልልም ቢሆን ይሄንን አገራዊ ዓላማ ለማሳካት፣ ለመተግበር፣ ውጤታማ ለማድረግ ኃላፊነት አለበት ማለት ነው። በአንድ በኩል ክልላዊ ኃላፊነት አለበት፣ በሌላ በኩል ደግሞ አገራዊ ኃላፊነት አለበት ማለት ነው። ስለዚህ ይሄን ኃላፊነቱን እና ይሄንን ድርሻውን ለመወጣት የሚያስችል ቁርጠኝነት፣ ጽናት፣ ተነሳሽነት፣ ቁጭት ይዘን ነው ይሄንን ኮንፈረንስ የምናካሄደው ማለት ነው። ስለዚህ አጠቃላይ ኮንፈረንሳችን ክልላዊ ችግሮቻችንን የምንፈታበት እና አሁን ባለው ነባራዊ ሁኔታ የአማራ ክልልን ወደፊት ማስፈንጠር የሚችል የህዝባችንን ጥያቄ፣ የህዝባችንን ፍላጎት መመለስ የሚችል ኮንፈረንስ እንዲሆን ታስቦ ነው እየሰራን ያለ ነው፣ እየተንቀሳቀስን ያለ ነው። በእርግጠኝነት ኮንፈረንሱ ይህንን ትልቅ ዓላማ፣ ይህንን ትልቅ ግብ የሚያሳካ ኮንፈረንስ ይሆናል። ለሀገራዊ አንድነት፣ ለክልላዊ አንድነታችንም ጭምር ዋስትና የሚሆን ኮንፈረንስ ነው ብሎ መውሰድ የሚቻልበት ሁኔታ አለ ለማለት ነው። አመሰግናለሁ። ላይ እንደመሆናችን ሶስት የትኩረት አቅጣጫዎች ላይ ያቺ ልጅ ናት ነጃት በሚባል ስም ነው የምትታወቀው።